I love my salary. አላህ ወሰለኝ ማሻአላ አላህ ወሰለኝ አላህ ወሰለኝ አላህ ወሰለኝ ማታገለ ተቢና ተፍላይ አቁማውን አቁማውን ነገራትስ እንላ ቢላ ሚሰንታው ይቶ ይቶ ነማን እንዴ አንካን ነቲ ቡጉድ ባዱ ጀባንጎ ቱዋን ቢሲ ኤሮ ሽላማ ማሺ ማሺ ሰሜሲ ኤሮ ዘለው ማለማን ዲኒዮ ኦ ማለማ ये लंबा फाइनिश मैंने मैंने लंबा ये नबा ये रोम पे